እንደናንተ ማንም የለኝ እምዬ ብሎ የሚጠራኝ አይዞሽ ብሎ የሚያጽናናኝ እናም ልጆቼ አታሳዝኑኝ በእናንተ ታምሜ እንዳልወርቅ ተባብራችሁ አድኑ ልጆቼ ጥንቶቹ ጡቴን የጠባችሁት ሰለኔ አስባችሁ ሰለኔ የሞታችሁት መይሳው ካሳ በላይ ዘለቀ አባሉላ ነጋ እቴጌ ጣይቱ እምዬ ምኒልክ አብዲሳ አጋ ዛሬ ከጎኔ ባትኖሩ የእውነት ልጆቼ እናንተ ናችሁ ሰለኔ አስባችሁ ሰለኔ የሞታችሁ ዛሬ ግን ልጆቼ መንፈሴ ተጨነቀ ውስጥ ያዘነ እህት ወንድሞቻችሁ እርስ በርስ ተባሉ ውድ እናታችሁን እኔን ከፋፍለው ሊጥሉኝ ነው አንቱ እንዳልተባልኩ አንቺ ልባል ነው ያኔ በእናንተ ጊዜ ለውጭ ሀገራት እንዳረዳው ዛሬ የፊቷ ኋላ ሁኜ የእነሱን እጅ ሊያስለምኑኝ ነው በልጆቼ ልዩ ጥበብ በአምላኬ ኃይል የተሰሩትን ሊያፈራርሷቸው ነው ቅርሶቼ የአንድነት ማዕዱን ረግጠው ለኔ ሲቀራመጡ ማየት አልችልም በፍጹም ለእልፍ ዘመናት በማዕፀኔ የወለድኳቸው ልጆቼ አንተ አማራ አንተ ትግሬ አንተ ኦሮሞ እያሉ ሲከፋፈሉ እርስ በርሳቸው ሲባሉ ማየት አልችልም እናም ባድራችሁን ሰንደቃችሁን ንኩ እናም ባድራችሁን ሰንደቃችሁን ንኩ ከእናንተ ጋር ልቀበር በቁሜ ልግባ መቃብር እንጂ ምነውማ
እንደውማ ብቻሽን እዚህ መቃብር ቦታ ላይ ምን ፈልገሽ መጣሽ? ይህ ቦታ እኮ ጀግኖች አባቶቻችን ለእናት ሀገራቸው ሲሉ ውድ ሕይወታቸውን ሰውተው የተቀበሩበት ቦታ ነው። የት ባህል ላይ ያለውን ጉድጓድ ማን ነው የቆፈረው? ያንተ ወንድሞች ናቸው የኔ ልጅ እኮ። ለምን ምን አስበው? እኔ እናታቸውን ለማሳዘን የወላድ ባህል ለማስባል ወንድሙን ይገላል፣ ቀድሞ ጉድጓድ ይቆፍራል። አንዱ ባንዱ ላይ ጨክኖ አምባጓሮ ይፈጥራል። እናም ይሄ ጉርቁሜ ማየት አቃተኝ፣ ደከመኝ፣ ሰለቸኝ፣ አመመኝ። ለዚህም ነው ከልጆቼ ጋር ለመኖር ወደዚህ የመጣሁት። በፍጹምማ ይሄማ ላንቺ አይገባም። ወደ መቃብር ስትወርጅም ቆሜ አልመለከትም። አዋጅ አዋጅ አዋጅ! የሰማህ ላልሰማ ሰማ። እነሆ የሀገሬ የኢትዮጵያ ሕዝብ ሆይ ሀገርህ በጸና ታምናለች። መድኃኒቷ ተውለህና ፈጥነህ እንድትደርስላት እንዲሁም ዳር ደንበሯን ከጥላት ትጠብቃት ዘንድ ሀገርህ በጽኑ ትማጸንሃለች። አዋጅ አዋጅ አዋጅ! ወይ ግንማ ለምን እንደዚህ ወሰንሽ? ብዙ ልጆች ያሏት እናት እኮ የልጆቿን አመል ትችላለች። አልቻልኩም ልጄ፣ ሲጋደሉ በገዛ ደጄ። ምን ላድርግ ልጄ? አይዞሽማ አትዘኝ። የወደቀው ክብርሽ ዳግም ይታደሳል። ስምሽም በዓለም ላይ ከፍ ብሎ ይጠራል፣ እያደር ይነግሳል። አይዞሽማ አትዘኝ። የማያልፉት የለም፣ ሁሉም ነገር ያልፋል። ሀገሬን ምንነካት? ሀገሬ ምን ሆነች? ሀገሬ ምንድነው የሆነችው? ያሳዘናትስ ማን ነው? ሀገሬ በማንም አይደለም፣ በእኛው ነው ያዘነችው። ቅስሟ የተሰበረው፣ ተስፋ የቆረጠችው የኛው ችግር ነው ሀገሬን እንደዚህ ያቆሳቆላት። ቀና ብላ እንዳትሄድ እንቅፋት የሆናት፣ ለመውደቅ ያንገዳገዳት። ተዋት ወደቅ አገልግሏት። ከፈለገች ጉድጓድ ትግባ፣ ምስጥ ቆረጣትባት። ምን አገባኝ ባትኖር ለእኔ እንደሆነ ምንም ናት። ደግሞ እሷን ብሎ እናትነት ምንም ጥቅም ለሌላት ሀገሬ ታማለች፣ ሀገሬ ፈርሳለች፣ ሀገሬ እንዲሆነች ማለት። ከፈለገች ድብል ትበል ትሙት። በፍጹም ሀገሬ አትሞትም። በእርግጥ ያማት ይሆናል። የህመሟ መድኃኒት ደግሞ በእኛ በልጆቿ ይገኛል። ሀገሬን ያመማት ምንድን ነው? ያሳመማትስ ማን ነው? ለዚህ ተጠያቂ ማን ነው? እኛ። እንዴት? የእኛ አለመግባባት። የህመሟ ትልቁ ምክንያት ዘረኝነት፣ ኢትዮጵያዊነት ተረስቶ እኔ አማራ፣ እኔ ትግሬ፣ አፋር፣ ኦሮሞ ነኝ ማለት። ወንድሙን ገለውን አይደሰት፣
ለዘላለም ከኖረበት ቀዬ ናውጣልኝ ማለት ይሄ ነው ሀገሬን ያመማት። ሌላ ማን ሀገሬን ያመማት? እኮ ምን ራስ ወዳድነት። እኔ ያልኩት ይሁን የኔ ብቻ ይሁንልኝ ማለት ሀገሬን ይሆናት እንቅፋት እኔ ብቻ ልብላ እኔ ብቻ ልደግ ማለት ስንት አለ ሀገር ወገኑን የማይጠቅም በሪያ ጉልበት የሚያድግ በሪያ ጉልበት የሚጠቀም ስንቱ የሚል ሰው የሚቀምሰው አቶ በሪነት ሲኖር ሌላው ደግሞ በህዝብ ሀገር መዞር በአየር በመኪና መንቀባረር ዳን መቀነት እያስፈቱ የማይሆን ፖለቲካ መንፋት ነጋ ጠባ ህዝብን ማስቆጣት ነጋ ጠባ ህዝብን ማራቆት ይህ ነው ሀገሬን በጸና ያመማት። ምን ይሄ ብቻ ሌላም አለ ሀገሬን ያመማት። በዘር በፖለቲካ መደራጀት ነፃነትን አገኘው ብሎ በየቦታው መፍጠር ሁከት ሀገርን ከሀገር ማባላት ወገንን ከወገን ማፋጀት የሀዘን ማቅ ማልበስ ሀገርን ማሳዘን ላይጠቅም ላይበጅ ነጋ ጠባ መወነጃጀት ሌላም አለ ሀገሬን ያመማት። ደግሞ ምንድነው የኔ ልጅ? ሙሰኝነት ጉበኝነት ጉዳዩ እንዲፈጸምልህ እጅ መንሻንጣ ማለት ከህዝቡ ወጥቶ ህዝብን ማሰቃየት የራስን ጥቅም ማስቀደም መስገብገብ ይሄ ነው ትልቁ የሀገሬ ቁስል። ይሄ ብቻ ነው አይደል? ኢትዮጵያ ሌላ ህመም አላት። ስደት ነው የራስ ሀገር እንቆ ሄዶ በሰው ሀገር ወርቆ መገኘት ሁሉ መቅረት የበረራት በአጉል ተስፋዎችን መናፈቅ የሰውን ሀገር መመኘት እናት አባትህ ማለት ያልፍልኛል ብለው ሄደው ሳያልፍላቸው መሞት በየጊዜው መርዶ መስማት ይህ ነው ትልቁ በሽታ እናት ሀገሬን ያመማት። ህዩት በፌስቡክ የተለቀቀው ሀገሪቱን ልትፈርስ ነው። ዜጎቿ ሊበታተኑ ነው። እከሌ ገደለው፣ እከሌ ደግሞ ላስገደለው። በኢትዮጵያ በሁሉም ብሔሮች ጦርነት ተጀምሯል። ህዝቦቿ በረሃብ አልቀዋል፣ ደቀዋል። ታዲያ ይህች ሀገር ናት ልጆቿን የምትበላ? አይ ሀገር አያ ሞኝነ ለማንጭላጭል የሰው ልጅ በዘር በብሔር የምትከፍል የሰው ልጅ አንድ ነው፣ የተፈጠረ በፈጣሪ አካል አምሳል። አየህ አመል በአቋም የማትጸና በውሳኔ የምትዋልል በፌስቡክ ገጽ የምትታለል አይ ፌስቡክ ሀገሬን በጸና ያመማት የፌስቡክ ላይ ውሸት። ያደጉት ሀገር ለስልጣኔ ሲጠቀሙበት ከዘመን ጋር ሲዘምኑበት፣ እኛ ደግሞ ለመለያየት ያልተደረገ ያልተፈጠረ ምድር ላይ የሌለን እውነት እንዲሆነልህ ሀገር ፈረሰችልህ ወገንህ አለቀልህ ተነስ ያዝበለው ማለት የወገን ስቃይ ሊያስደስት ሀገርን ከሀገር ማፋጨት ወገንን ከወገን ማባላት ትንሽ ነገር ከተፈጠረ ጨምሮ ጨማምሮ ውሸትን መቆሰት የለው ሀገርን በጸና ያመማት የሆነባት ራስ ምታት። ለዚህ ተጠያቂው ህዝብ ብቻ ሳይሆን መንግስት በምን ምክንያት ትክክለኛ ፎርሜሽን ባለመስጠት የህግ የበላይነት እንዳይከበር ባለመስራት ይህ ነው የሀገር ህመም። አዎ ሀገሬን አሟታል። በሀዘን ተውጣ ችግር አርግዛለች። በአብራኮቿ ክፋይ በእኛው በልጆቿ እጅጉን አዝናለች። በሰራነው ስራ አንገቷን ደፍታለች።
እናም ጎበዝ አለንልሽ ከጎንሽ ነን እንበላት እኮ ያለኛስ ማን አላት ማለት አዎ ያለ እናንተ ማንም የለኝ እምዬ ብሎ የሚጠራኝ አይዞሽ ብሎ የሚያጽናናኝ እናም ልጆቼ አታሳዝኑኝ በእናንተ ታምሜ እንዳልወርቅ ተባብራችሁ አድኑኝ አይዞሽ ሀገሬ አትወርቂም አለንልሽ እናት ዓለም ደግሞም በተሰጠሽ ውበት በተሰጠሽ ጸጋ ባንቺ ማይደነቅ የማይቀላ የለም እናም ልክ እንደ አባቶቼ ታሪክ ባልሰራልሽ አለብኝ ግዴታ ደሜ ለወንጀል ሰጥቼ ጠብቄ ላቆይሽ ሀገርሽን አትጠብቂያት እኔ ሀገር የለኝም ብትትሏ ቢወጣ ለኔ ግድ አይሰጠኝም ተፈለገች ድብልቅልቋ ይውጣ ሀገር ብሎ ጣጣ ይህ እብደት ነው የማይሆን ነገር ነው ቆይ ምን አድርጋልኝ ነው ሀገሬ ብዬ የምጠራት ይቅርብኝ የሷ እናትነት አይደለም ለኔ ልታደርግ እሷ ለራሷ ድሃ ናት ድሃ ታውቀው ነው እንጂ የ13 ሰምታ የሰው ዘር መገኛ እማማ ኢትዮጵያ ናት ዘርና ብሔር ተስፋፍቶ በነገሰበት ዓለም ሀገር አለች ብዬ እኔ በሷ ስም አልጠራም አዎ እኔ የማውቀው ብሔሬን ነው ሀገር ብሎ ነገር የለም አይ ትውልድ የከንቱ ትውልድ እናት ሀገሩን የካደ በነፈሰበት የሚነፍስ በነጎደበት የሚኖር ቢገባህ ሀገር አለችህ ስሟ የገነነ ባለም የታወቀች ሚስጥሯ የረቀቀ እያደር የማትሰለች አንተነህ የናካት አንተነህ የተውካት በኢትዮጵያዊነት አብረህ ዳናት ብለህ የጠራሃት አዎ በእርግጥ ዳናት ግን ማህፀኔ ለምለም ናት ለሁላችንም የሚበቃ ሞልቷታን ድንግል መሬት ለእውነት ብለሃል የኔ ልጅ እንዴታ ያው ምን እንዳተለካ መሬት ልክ ነዎት አባት እኛውንን ያልተጠቀምንበት ቆይ ለምን ይሆን ላይጠቅመን ላይበጀን ሀገር ለማፍረስ መሯሯጥ በዘር በብሔር ተደራጅተን ተው ይሄ ነገር አይበጅም አዎ ይህ ክፋት ተንኮል ዘረኝነት የሚሉት ለኢትዮጵያችንም አይበጅም አሁን ለሀገራችን የሚጠቅማል ሁሉም በተማረበት ሙያ የበኩልን በመወጣት ዶማና ካፌ ይዞ በመውጣት ኢትዮጵያን በማልማት ነው ለሀገራችን የሚጠቅማት ደሞስ እስከ መቼ ነው በጎጥ በክልል ተለያይቶ ኢትዮጵያነትን ተረስቶ ፍቅር አንድነት ተዘንግቶ በእውነቱ ኢትዮጵያ ብቻ ሳትሆን እኔም አርሶ አደሩ አዘንኩባችሁ መማር ለእናንተ ፊደል መቁጠር እንጂ መች እውቀት ሆናችሁ ለሀገር ማሰብ ሲጀመር ሁሉም በተማረበት ሲመራመር ድህነት ብልሃት ሲሆን መድኃኒቱ ሲገኝ ቀመሩ ይህ ነው ለኔ ማወቅ ይህ ነው ለኔ መማሩ የሀገራችን ክብር ጠብቀው ለእኛ ያስረከቡን በአፈሯ የተቀበሩ እነ ቴዎድሮስ እነ በላይ እነ ምኒልክ እነ አሳምነው ጽጌ ምን ይሉን በጣም ነው የሚታዘቡን እባካችሁ ወገኖቼ በአቅማቸው ይሁንባችሁ እምባባችሁንና ዘላት ሀገራችሁ የሰው ዘር መገኛዋን እማማ ኢትዮጵያን መክደት እፍረት ነው ቁርጤት ነው በቁም ተቀብሮ መሞት ኧረ ጎበዝ ያሳፍራል ይህስ መስራት ማበልጸግ ሲቻል ሀገር ማፈራረስ ደሞስ
መጥፎ ታሪክ ሰርቶ ለቀጣይ ትውልድ ማውረስ። ኧረ ጎበዝ ሰላሙን እንስብ። ኧረ ወደ ኋላ እንመለስ። እንቀጭ ነው የተናገረው። እኛው ተኳሽ፣ እኛው ገዳይ፣ እኛው አዛኝ፣ እኛው አልቃሽ፣ እኛው ወቃሽ፣ እኛው ነቃሽ፣ እኛው ነን ተጠያቂ። የአብራክ ክፋዮችሽ አወቅን እያልን ያላወቅን የዚህ ዘመን አባሎችሽ። ጥንትም አባቶቻችን ታሪኩን የሰሩት ሀገርን የገነቡት ተከባብረው ነው በሰውነት ሰው በሚሉ ስሌት። እናንተ ልታፈርሷት፣ እናም እኛውንም ተጠያቂ በታሪክ የሌለ ታሪክ እየፈጠር ተረት እያወጋን አብሮ መብላት መጠጣትን ትተን ቂም እየዘራን ጥላቻን እያበቀል ኢትዮጵያዊነትን ረስተን ይኸው ቆርጠን ተነስተናል። ሀገራችን ለማፍረስ ሀገርን ለመበተን ትፈረካከስ ኑራም አጠቀመችኝ። ይህን ያክል ዓመት ስኖር አዎ በድህነት ላይ ያቆየችኝ። ተው ይሄ ነገር አይመችም። ምነው ይሄን ያህል እናትነት የመረራችሁ? እኔን አልፈልግሽም የምትሉት በማን ልትጠሩ አሰባችሁ? መስተንግዶ የምታቀርቡ ሰዎች ድራማ ልጆቼ፣ የስጋ የደሜ የአጥንት ፍላጮቼ፣ ያኔ ቤቴን በአንድ ላይ ስታቆሙት ተባብራችሁ እኮ ነው ያቆማችሁት በአንድነት። ታዲያ ለምን ይሆን አሁን እናፍርስሽ የምትሉት? ዛሬ ግን ልጆቼ መሮኛል፣ ከፍቶኛል። እኔ እናታችሁን ጥላችሁ በዘር በብሔር መከፋፈላችሁ ይበልጥ አድምቶኛል። እና ቢያውና ሄድኩላችሁ። አትሂጂብንማ አትሂጂብን ዘጋ አንቺን ያለኛ እኛም ያላንቺ አንኖርም። አሁንማ መመኪያዬ ጌታቸው፣ አሁንማ ለእናት ዓለም የትም ብሄድ የትም ብጓዝ ለእኔ እንዳንቺ ማንም የለም። አሁን እናት ዓለም ሀገሬ ሚስጥሬ አንቺ ነሽ የመኖሬ። ቢርበኝ ቢጠማኝ ሀገሬ ባዝን ብደሰት ብከፋ መሸሸጊያዬ አንቺው ነሽ መቼም አልቆርጥ ተስፋ። የአምላክ አስራት ሀገር መኖሪያ የሙሴ ጽላት መገኛ የጠቢባን የቅዱሳን የጀግና ሀገር ነሽ የአርበኛ። የእንግሊዝ ለጣሊያን ለፋሽስት ያልተበረከትሽ በጀግና ልጆችሽ ነፃ የወጣሽ በቀኝ ግዛት ያልተገዛሽ አንቺ እኮ ነሽ ኢትዮጵያ ሁሌም ተከብረሽ የኖርሽ። አሁን እናት ዓለም ሀገሬ ሚስጥሬ አንቺ ነሽ የመኖሬ። ፈጣሪ በቅዱስ ቃሉ ከ40 ጊዜ በላይ የጠራሽ የቀደምት ስልጣኔ ሀገር የዙፋኑ መኖሪያ ነሽ። የጎንደር ፋሲለደስ የአክሱም ሐውልት ባለቤት የሉሲ መገኛ የ7 ወንዞች እናት የቅዱስ ላሊበላ ወቅር አብያት ዓለምን ያስደመመ የዛሬ ሁሉ ኩራት የዚህ ሁሉ መገኛ ነሽ እማማ ኢትዮጵያ ማለት። ታዲያ ለምን ይሆንማ
ለዓለም ሀገራት ሰላም እየሆን ጥላ ከለላ እኮ እንዴትኛው በኛው እርስ በርሳችን እንባላ። በኢትዮጵያዊነት ባህል ለዘመናት ኑረናል። ቋንቋ ብሔር ሳይገድበን ተቻችለን ዘልቀናል። ዛሬ እርስ በርስ መባላታችን ቆይ ምን አዲስ ነገር አይተናል? አዲስ ነገርማ ሞልቷል። ይኸው እንደምናየው እንደምንሰማው ኢትዮጵያዊነት ተረስቶ ሰው በብሔር በዘር በጎጥ ተደራጅቷል። የትናንት አንድነትን ትቶ መለያየትን መርጧል። ኧረ አፈርኩብህ፣ ኧረ አዘንኩብህ። አንድነት የምትለው የትኛውን አንድነት ነው? ትናንት ማለት አይጠቅምም። ትናንት ዛሬ አይደለም። ዛሬ ደግሞ ይሄ ያለንበት ጊዜ የመለያየት ነው፣ የመበታተን ነው፣ የመከፋፈል ነው፣ ሀገር ከሀገር የማባላት ነው። በቃ ይሄ ነው። እንደውም ሀገሪቱ ተሽጣ ድርሻዬን እፈልጋለሁ። በቃ የመጨረሻ አቋሜ ይሄ ነው። ኧረ ተው ተበታትኖ ተከፋፍሎ መኖሩ እኮ ለማንስ በጀ? ተው ከውስጥ አውጥ ተጣለው ልጄ። ያልገባዎት አለ ፋዙ የሚያፈርስ ያፈስህ ይላል አንተ በላይ ነገር ያሁን አባቱን ያቋጥጣል እንዴ? አይ ትውልድ ከንቱ ትውልድ ማፈሪያ ትውልድ አዳ መብቴ ነው። ኧረ ጎበዝ እንደ ድሮው እንደምንትሁን አንድንሁን ግድ የለም። በአንድነት ውስጥ ሰላም፣ በአንድነት ውስጥ ልማት፣ በአንድነት ውስጥ እድገት፣ በአንድነት ውስጥ ፍቅር እንጂ ጥላቻ ብጥብጥ የለም። እናም መከፋፈል ላይበጀን ከእንግዲህ በትረት ይጻፍ። ተያይዘን ወደፊት እንጂ ወደ ኋላ ላንቀራፈፍ። አዎ በትረት ይጻፍ ይጻፍ። ሌላው እናት ዓለም ጠላቶችሽ ሴራን ጠንስሰው ሁሌም ባንቺ ሲያደሩብሽ ለዘመናት ኑረዋል። ቀና ብለሽ እንዳትሄጂ ችግር እየፈጠሩብሽ እማምዬ አንቺን ወደ ኋላ ሊያስቀሩሽ። በቃ እንዳታድጊ ሀገሬ። እኛን ለመከፋፈል ያልሞከሩት ግፍ የለም። ግን የአምላክ አስራት ሀገር ነሽ። መቼም አትወርቂ እናት ዓለም፣ መቼም አትወርቂ ለዘላለም። አሁንማ እኛ እኮ ሙስሊም ክርስቲያኑ አብረን የበላንን በደስታ በሐዘን ተለያይተን ያልኖርን ደማችን አንድ ነው በአንድ የተዋሃድን ስጋና ጮማውን የማሩን ወለላ አብረን የቆረጥን ኢድ አልፈጥር በዓል አረፋ ጥምቀቱን ገና ፋሲካውን አብረን ያሳለፍን በእንግዳ አክባሪነት ዓለም ያስደመምነ ድርና ማጌውን የማንነጣጠል ኢትዮጵያዊ ነን። ያውም ጎረቤት ከጎረቤት ተጠራርተን አፈር ስወልድ ስሞትን ተባብለን የተጎራረስን አንድ ኢትዮጵያዊ እኮ ነን። እኛ እኮ የድንግል መሬት ባለቤት የሰላም የፍቅር ተምሳሌት ድንቅ የኢትዮጵያዊ ነን። ለጠላታችን ጀማሰን ለወዳጃችን የምንሞት እውነት ነው። እኛ እኮ የተራራ የሸለቆ የብርቅዬ አራዊት መገኛ የተፈጥሮ ጸጋ ባለቤት ኢትዮጵያዊ ነን። እኛ እኮ በኔታ ትምህርት ፊደል የቆጠርን በሸህ የተመረቅን በቃል ኪዳን የተሳሰርን በአባገዳ ስርዓት የተዳየን በዘወርድ የታረቅን በፍጹም የማንለያይ ድንቅ ሀበሻዊ ኢትዮጵያዊ ነን። እናም ከእንግዲህ እኛ እንትን ነበርን እኛ እንትና ነን ማለቱ ምን ነው ከፊው ብሔሬ። እኛ እኮ አንድ ነን የአንድነት ምሳሌ። እንደዚህ አድርጎ ስለ ሀገር ወግና ትውፊት ፈትፍቶ አጎረሰን። ተው ልጄ እምብዛም ከሰው ጥርስ መግባት ጥሩ አይደለም። ስንቆም ሰው እንመስላለን። በየቦታው
የወደቁት ወንድሞች ደም አያሳዝንህም? በየቦታው የተደፈሩት እህቶችን አያሳዝንህም? ተው ተመለስ ልጄ፣ እውቀትህን ለጥሩ ነገር አውለው እንጂ ለመጥፎ ነገር አትጠቀምበት። ተው ልጄ ተመለስ፣ አንድነት ነው የሚበጀን። እሺ ይህንንስ ሰማኋችሁ፣ አዳመጥኳችሁ። ግን የኢትዮጵያ አንድነት መቼ ነው የሚረጋገጠው? ልክ ብለሃል የኔ ልጅ። መጠየቅ ያደርጋል ይላሉ አባቶቻችን። የኢትዮጵያ አንድነት የሚረጋገጠው እኔና አንተ አንድ ስንሆን፣ ሰፈር ጎረቤቱ አካባቢው አንድ ሲሆን ሀገር አንድ ትሆናለች። ደግሞ የአንደኛውን እምነት ሃይማኖት፣ ወግ፣ ባህል አንደኛው ሲያከብር በሀገሪቱ ትልቅ የአንድነት ምሰሶ ይተከላል። እና በልጄ ሀገርህን ይቅርታ ጠይቅ። የስድስት ዓመቱ ሊገባ ነው። ይቅርታ አድርጊልኝ ሀገሬ፣ ይቅርታ አድርጊልኝ እናት ዓለም። ለካ አንቺም ስትኖሪ ነው። አንቺ ከሌለሽ እኔም በሕይወት አልኖርም። ደምሽ ከደሜ ተዋህዶ ውስጥሽ ከውስጤ ተጋምዶ ሁለሽኝ መጠሪያ ስሜ አንቺን ነበር የማስቀድም በዘረኝነት በሽታ ባለለከፍ ታምሜ። አሁንማ ይህ ክፉ በሽታ ከአንቺ ጋር ሳያቆራረጠኝ ሳይገለኝ ይኸው ልግደለው። ከእንግዲህ የት ነህ ከየት ነህ ለሚለኝ መልሴ ኢትዮጵያዊ ነኝ ነው። ጦሩ ብለሃል የኔ ልጅ። ይቅርታ ትልቅ ነገር ነው። እግዚአብሔር ይስጥህ ልጄ። ይቅርታ ትልቅ ነገር ነው። ሌሎችም ከአንተ መማር አለባቸው። የሰው ልጅ ራሱን ከወደደ ሀገሩንም ወገኑንም ይወዳል። ራሱን ከጠላ ደግሞ ሀገሩንም ወገኑንም ይጠላል። እናም ራስህን ውደድ። በልንካ ልጄ ሀገርህን ጠብቅ። ይህን ጥቁር ማቅ የለበሰችውን ወደዛ ጣልና ወግ ማረጓን፣ መመኪያዋን፣ መከበሪያዋን፣ የክብር ሰንደቅ ዓላማዋን አልብሳት ካልጄ
በይ እስኪ አሁንማ ተቆርሰሽ ተቀንሰሽ የማታልሽ የአምላክ አስራት አገር ነሽ ቃል ኪዳኑን የሰጠሽ አይደለም በጥላት ሴራ በሰይጣንም አትፈርሽ። ከእንግዲህ በይቅርታ እንሻገር የኛ ይሁን ዘመኑ የጥላቻ ግንቡ ይፍረስ ይበቃናል የእስካሁኑ ላንተም ላንቺም ለኔም ለሁላችንም አይበጅም ሀገር ስትፈርስ ማየቱ ከውስጣችን ተፍቆ ይውጣ የዘረኝነት ስሜቱ ያለ ሀገር አይኖርም ሀገር ነውና መሰረቱ ሀገሬን በል ሀገር ትቅደም ልክ እንደ ድሮ እንደ ጥንቱ ይቅርታ ዘመንን ያሻግራል ይቅርታ በአብሮነት ያኖራል ይቅርታ የማይቻለውን ያስችላል እናም ወገኖቼ ከልባችን ይቅር እንባባል ፍቅር ሲኖራችሁ በአንድ ላይ ስትውሉ መግባባት ሲጀምር ሁሉም ሰው በቃሉ ማመን መተማመን ሲቻል በያጣጫው በሰሜን በምዕራብ በምስራቅ በደቡብ ሲደራ ጫወታው ነጋዴው ነግዶ ገበሬው ማርሶ አንደኛው ሲታረዝ አንደኛው አልብሶ ማዳችሁ አንዱኖ በጋራ ስትበሉ እጅ ለእጅ ተያይዛችሁ በጋራ ስትሉ ይህ ነው የኔ ደስታ የመንፈሴ እርካታ እናም ልጆቼ በሞቱት አጥንት ልገዝታችሁ ባሉትም ይሁንባችሁ መከፋፈሉን ተውና አስቡልኝ ለእናታችሁ ከጸብ ትርፍ የለውም ኪሳራ ነው እንጂ ለኔ ለእናታችሁ አይጠቅምም ለወገን ለወዳጅ በቅፌ ላኑራችሁ በሽንጤም ልዘላችሁ ቃላችሁን አንድ አድርጉልኝ አንለያይም ብላችሁ አሁንማ ከእንግዲህ በዘር በብሔር ሳንከፋፈል ልማትሽን ልናፋጥን ጎዳናሽን ላናደናቅፍ ይኸው በአንድ ላይ ቃል እንገባለን።